እግዚአብሔር ነግሷል የእግዚአብሔር ስም የተመሰገነ ይሁን እንደገና ዛሬም በዚህ ቃል እንተያያለን ወይም እንገናኛለን እግዚአብሔር በህይወታችን በተናገረን ነገር ሁሉ እንደ ቃሉ ህይወታችንን እንደሚጎበኝ አምነን ነው የምንነጋገረው አምነን ነው የምናመልከው ምክንያቱም እግዚአብሔር ከቃሉ በስተኋላ ስለሆነ እግዚአብሔር ባስተማረን ነገር ሁሉ እምነትን ይፈጥራል እግዚአብሔር ባስተማረን ነገር ሁሉ ህይወትንና ፈውስን ይዘራል ስለዚህ ጽድቅ ከኛ ይበቅላል መድኃኒትም ደግሞ ከኛ ይበቅላል ይሄ እግዚአብሔር ባዘጋጀው ዘመን ለእኛም በተሰጠ ዘመን ሁሉ የሚሆን ነው የእግዚአብሔር ስም የተመሰገነ ይሁን ስለዚህ በእግዚአብሔር በዓላት ባለፈ ጊዜ እንዳየ ነው በእግዚአብሔር በዓላት የመጨረሻውና ሶስተኛውን ከሌሎች በተለየ ሁኔታ እጅግ ልናሰምርበት የሚገባ በዓል ነው በእርግጥ በእስራኤል ባህል ወይም በእስራኤል ግ ለእስራኤል በተሰጠ ህግ ከሰባት ያላነሱ ነገር ግን ዋና ዋና በዓላት ወንዶች ሁሉ በእግዚአብሔር ፊት የሚታዩባቸው በዓላት ሶስት ናቸው ከሶስቱም ደግሞ ሶስተኛው የመጨረሻው በሰባተኛው ወር አምስተኛው ቀን የሚፈጸመው በዓል ነው ይሄ የመክተቻ በዓል ይለዋል የዳስ በዓል ይለዋል ስለዚህ እያንዳንዱ ፍሬ ሁሉ የተከተተበት አመት ነው ማለት ነው አመቱ ሙሉ እንግዲህ ፍሬያማ ቢሆን በተለይ የዛፍ ፍሬ የሚሰበሰብበት ዘመን ወይም ጊዜ ይሄ ሶስተኛው በዓል ነው ለምሳሌ በአላ ሀምሳ ወይም ፋሲካ አካባቢ ያሉ የምርት ጊዜያቶች ናቸው እነሱም ስንዴና ገብስ በዛ የሚሰበሰቡ ናቸው በዚህ በሶስተኛው በዓል ወይም በሰባተኛው ወርግን የሚሰበሰበው ፍሬ ነው እና ሶስተኛው ሰማይ ወይም ሶስተኛው ልምምድ ስንል እግዚአብሔር ፍሬ የሚሰበስብበት ጊዜ ነው ይሄ አስደናቂም ልምምድ ነው በእርግጥ የመጀመሪያው ልምምድ እግዚአብሔር ታላቅ ማዳን ያደረግበት የፋሲካ በዓል ነው ከዛም በኋላ የእውነት መንፈስ ከደቀ መዛሙርት ጀምሮ ከባለ አምሳው ቀን ጀምሮ የፈሰሰበት አስገራሚ ልምምድ ነው እንግዲህ ይህ ደግሞ የአስገራሚም አስገራሚ ነው እግዚአብሔር ነገሩን ሁሉ የሚጨርስበት ልክኔ በሶስተኛው ቀን እፈጸማለሁ እንዳለ እግዚአብሔር ያወሰነው ስለ እኛ ያዘጋጀውን ሁሉ የሚጨርስበት ጊዜ እንደሆነ የምናይ ነው ስለዚህ በ ዘለዋውያን 23 ላይ አንድ ነገር እናያለን በዓላትን ሙሉ ከዘረዘረ በኋላ ይህኛው በዓል የመጨረሻ በዓል ነው የመክተቻ በዓል ነው በ23ኛው ምዕራፍ ምንድን ነው የሚለው ዘለውያን ምዕራፍ 23 ከሰባተኛው ወር በአስራ አምስተኛው ቀን የምድሩን ፍሬ ካከማቻችሁ በኋላ የእግዚአብሔርን በዓል ሰባት ቀን ጠብቁ በመጀመሪያው ቀን ረፍት ይሁን በስምንተኛውም ቀን ረፍት ይሁን ይሄ በዓል በእረፍት ተጀምሮ በእረፍት ነው የሚያልቀው ይሄ በእርግጥ ሰንበት የሚፈጸምበት ወይም ሰንበት ሙላቱን የሚያገኝበት ጊዜ ነው በመጀመሪያ ቀን የመልካም ዛፍ ፍሬ ይላል የሰሌን ቅርንጫፍ የለመለመውን ዛፍ ቅርንጫፍ የወንዝ አህያ ዛፍ ውሰዱ በአምላካችሁ በእግዚአብሔር ፊት ሰባት ቀን ደስ ይበላችሁ ይላል ይሄ ዛፍ የሚደረግበት ጊዜ ነው የዛፍ ጊዜ ነው የዛፍ ፍሬ የሚሰበሰብበት ጊዜ ነው እንግዲህ ዛፍ ምን እንደሚያሳይ ምዕራፍ 13 ማቴዎስ ላይ ተመልክተን ነበር እንደ ስናፍጭ ቅንጣት የሆነችው ያቺ ዘር ወይም ያ የመንግስት ምሳሌ ከዘር ሁሉ የሚያንስ ባደገች ጊዜ ነው የሚለው ባደገች ጊዜ ከዛፍ ሁሉ ትበልጣለች ከዛ በኋላስ ወፎች እስኪሰፍሩባት ድረስ ታላላቅ ቅርንጫፍ ታደርጋለች ይሄ የማደግ ፍጻሜ ነው ይሄ ሙላት ነው የሚገርም ነው ወፎች እነማን ናቸው እነዚህ ወፎች የሚያሳርፍ ቅርንጫፍ የሚሰራ ዛፍ ይሄ ሰባተኛው ወር ወይም ሶስተኛው በዓል ሶስተኛው ስፍራ የምናገኝበት ሁኔታ ነው የዛፍ ህይወት ማለት ነው የፍሬው ህይወት ማለት ነው ታላላቅ ቅርንጫፍ ማድረግ እኛ በሌሎች ትከሻ ላይ ሳይሆን ሌሎች በእኛ የሚያርፉበት የዘላለም ህይወት ማምጣት ስለዚህ እስራኤል ከምርኮ ምድር ሌላው ከዚህ ወጣ ስንል ወይም አለፍ ስንል እስራኤላውያን ኖረው ኖረው በምድራቸው አንድ ጊዜ ተማርከው ነበር ታስታውሳላችሁ ያው ባቢሎን ወደ ባቢሎን ተማርከው ተወስደው ነበር ነበርና ከዚያ ከባቢሎን በባቢሎን መንግስት ባይሆን በፋርስ መንግስት በአርጤክስ ዘመን ጀምሮ ሶስት ጊዜ ነው መውጣት የተካሄደው ወደ ከነአን የተመለሱት እነዛ ምርኮኞች ሶስት ጊዜ ነው የመጀመሪያው መውጣት የተመራው በዘሩባቤል ነው ሁለተኛው መውጣት የተመራው በመምህሩ ዝራ ነው ሶስተኛው እና የመጨረሻው መውጣት የሆነው በነህሚያ ነው ዝዝራ ማን ነው ዘሩባቤል የመራውን ህዝብ ሄዶ በዚያ ስፍራ የመጀመሪያው መውጣት መቅደስ ነው የተሰራው መቅደስ ሰሩ እነ ዘሩባቤል እነ ማለት ነው በሁለተኛው መውጣት እዝራ ነው የወጣ የመቅደስን ስርዓት ነው ያስተማራቸው የእግዚአብሔርን ህግ ለ13 ዓመት እንደተናገረ እናያለን እዝራ በነህሚያ የወጣው ወገን ወይም የነህምያ አወጣት በዚህኛው መውጣትና መመለስ ቅጥርን የተሰራው የእግዚአብሔር ቅጥር ከተማዪቱ ፈርሳ ነበር ቅጥር አልባ ነበረች ምንም መቅደስ ቢኖራት ምንም የመቅደሱ ስርዓትና ትምህርት 3ስት ዓመት የፈጀ ትምህርት ቢኖራትም ከተማይቱ ቅጥር አልነበራትም ቅጥር አልባ ነበረች ማንም የሚገባባት ማንም የሚወጣባት ነበረ ማለት ነው ወገኖች ይሄንን ወደ ራሳችን ልንወስደው እንችላለን ዳግመኛ ተወልደናል ወተትንም በመጠጣት እያደግን ወደ መንፈስ ቅዱስ ሙላት በአንደኛውና በሁለተኛው ልምምድ እግዚአብሔር ባርኮናል እግዚአብሔር ታላቅ ማዳም በህይወታችን አድርጓል ግን ብዙ ጊዜ ቅጥር አልነበረንም ብዙ ሀሳብ ይገባል ይወጣል ብዙ አሮጌነት ይገባል ይወጣል ስለዚህ ሰውነትም አብሮ አለ አሮጌነትም አብሮ አለ እያመለክን አሮጌነት አለ እያገለገልን አሮጌነት አለ በቅባት ውስጥ በትልቅ አገልግሎት ውስጥ በትልቅ ባርኮት ውስጥ ያ አሮጌነት ደግሞ አለ እግዚአብሔርን ደጋግሞ ማሳዘን አለ ይሄ ሰውነት ታዩታላችሁ የሰው መንፈስ ታዩታላችሁ ማለት ነው ስለዚህ ምንም እንኳ በእዝራ መቅደማን ነው በዘሩባቤ ለመቅደስ ቢሰራ ምንም በእዝራ የመቅደሱ ስርዓት ቢማሩም ቅጥር አልባ ከተማ ነበረችና ነህምያ ይህን በሰማ ጊዜ እጅግ አዘነ እጅግም አለቀሰ ስለዚህ የእሱ መውጣት ምንድን ነው ያመጣው ብትሉ ቅጥር ነው ያሰራው ስለዚህ የቅጥሩና የከተማይቱ ስራ ትልቅ ተጋድሎ ነው የጠየቀው በተለይ የነህሚያን መጽሐፍ ስትመለከቱ ትልቅ ተጋድሎ ነው የነበረው በአንድ እጃቸው መሳሪያ በአንድ እጃቸው ስራውን ይሰሩ ነበረ ሌት ተቀን ብዙ ዋጋ የተከፈለበት አገልግሎ ነበረ ማለት ነው ስለዚህ በነህሚያ ጉዳት ነው የተሰራው ያ ከተማ በኑህምያ መከራ አብሮት በወጣው ህዝብ ጉዳትና መከራ እንዲሁም በሌሎች ተቃውሞ እንዲሁም በጦርነት ነው የተሰራው ወገኖቼ ከተማችን እንደዚህ ነው የምትሰራው እንደ ደደ መዳን ቀላል አይደለም የሶስተኛ ስፍራ ህይወት እንደ መንፈስ ቅዱስ መሞላት ጸጋን እንደ መቀበል ቀላል አይደለም የሶስተኛው ስፍራ ቦታ ወይም ልምምድ በህይወታችን የሚከብድ ነገር ታያላችሁ በህይወታችን ጦርነት ይበዛል በህይወታችን ውጊያ ይበዛል በሶስተኛው ስፍራ ታስተውሉ እንደሆነ ሶስተኛው ስፍራ ወተትና ማር የምታፈስ ምድር ነበረች ነገር ግን በዚያ ምድር ላይ እነማን ነበሩ ኔፍሊማውያን ነበሩ ኤናቃውያን ነበሩ ከተማይቱ የተመሸገች ነበረች ይሄ ብቻ አይደለም ከተማይቱ ወይም ምድሪቱ የሚኖርባትን ሰዎች የምትበላ ምድር ናት ብለው ነው ወደ ያመጡ ስለዚህ ምድሪቱ እንዲህ በግብፅ እንደነበርክባት በግር የምታጠጣት ምድር አይደለችም የዛ ምድር ኑሮ ጦርነት ያለበት ነው ውጊያ ያለበት ነው ወተትን ማለብ ያለበት ነው ማርን ደግሞ ከንቦች ተናትቀህ የምትወስድበት ስፍራ ነው ያ መንፈሳዊ ጀግንነት የምትኖርበት ስፍራ ነው መንፈሳዊ አቅም የሚጠይቅ ስፍራ ነው ውጊያ ጦርነት የሚጠይቅ ስፍራ ነው የሶስተኛው ስፍራ ማለት ነው ስለዚህ ነህምያም አወጣጡ በዚህ መንፈስ ነው የወጣው ከጦርነት ጋር ነው የሰራው ከመከራ ጋር ነው የሰራው ከስቃይ ጋር ነው የሰራው ለዚህ ነው ወገኖች ዳንኤል በትንቢት መጽሐፍ በትንቢቱ የሚናገረው ነገር አለ እንዴት እንደምትሰራ ከተማይቱ በግልጽ ይናገራል ምዕራፍ ዘጠኝ ላይ እግዚአብሔር እንዲህ አለ የእግዚአብሔር ስም የተባረከ ይሁን ቁጥር ስለዚህ እወቅ አስተውልም ኢየሩሳሌምን መጠገንና መስራት ትእዛዙ ከሚወጣበት ጀምሮ እስከ አለቃው እስከ መሲህ ድረስ ሰባት ሱባኤና ሁለት ሱባኤ ይሆናል የምፈልገው እርሷም በጭንቀት ዘመን ከጎዳናና ከቀጠር ጋር ትሰራለች በጭንቀት ዘመን ስለዚህ ነህምያ በጭንቀት ነው ያንን ከተማ የሰራው ያ ጭንቀት ግን እርሱን ትጉህ ነው ያደረገው እርሱን ጨካኝ ነው ያደረገው እርሱን ብርቱ ነው የማይተኛ ነው ያደረገው ለጠላቱ ፈንታ የማይሰጥ እድል የማይሰጥ ነው ያደረገው ያ ጭንቀት ፈሪ አላረገውም የሚሸሽ አላረገውም ደካማ አላረገውም ጠላቶቹን ለማኝ አላደረገውም ስለዚህ አልተደራደረም ከነሱ ጋር ምክራቸውን አልሰማም እየተቃወመ ግን ያሸንፍ ነበር የእግዚአብሔር ስም የተመሰገነ ይሆን ይህ ሰው በአለቃ እንጀራ አልሰራሁም ይላል የአለቃ ዋጋ አልተቀበልኩም ይላል ስለዚህ በአለቃ ዋጋ ሳይሆን በአለቃ ጉዳት ነው ከተማይቱን የሰራው ዛሬ የእግዚአብሔር ቤተ ክርስቲያን ሰዎች በትርፋቸው ይሰሩታል በክብራቸው ይሰሩታል የሰውነት ክብር ማለት በዝናቸው ሊሰሩ ይፈልጋሉ በተቀባይነታቸው ሊሰሩ ይፈልጋሉ ነገር ግን ቅጥር ሰሪዎች አይደሉም እነዚህ የሚሰሩ አይደሉም እነዚህ ሰዎች እነዚህ ምናልባት ቢያፈርሷት እንጂ ከጠላት ጋር ቢያብሩ እንጂ በፍጹም ከተማይቱን የሚሰሩ አይደሉም ስለዚህ እነዚህ ሰዎች ከተማ ይሰራሉ ተብለው ተስፋ አይደረጉም ነህሚያ ግን እንዴት እንደሰራ በታሪኩ እናነባለን ምዕራፍ አራት ላይ የሚገርመኝ ቃል አለ አሁን ብየዋለ በትክክል ለመጥቀስ ያህል ምዕራፍ አራት ላይ ቁጥር 23 እኔና ወንድሞች ብላቶኖችን በኋላይም የነበሩ ጠባቂዎች ልብሳችንን አናወልቅም ነበረ ይለው እንግዲህ ህዝብን መርቶ የወጣ ሰው ነው የህዝብ መሪ ነው ልብሳችንን አናወልቅም ነበር የአለቃም እንጀራ አልነበረንም ምክንያቱም ከኔ በፊት የነበሩ ህዝብን የጎዱ ናቸው ይላል ህዝብን የዘረፉ ናቸው በአገልግሎት ስም በሹመት ስም የዘረፉ ነበሩ እኔ ግን ይህንን አላደረግኩም የአለቃ ምግብ አልተቀበልኩም ስለዚህ የመንፈስ በኩራት ያለን እኛ ራሳችን አይደለም ይለው አያችሁ ጳውሎስ የሚለው እኛ ፍጥረት ብቻ አይደለም እኛ ራሳችን የመንፈስ በኩራት ያለን ከብዶን እንቃትታለን ነው የሚለው ስለዚህ ሊመጣ ያለው የዛ የቀጠር ስራ በመቃተት የሚገኝ ነው በጩኸት የሚገኝ ነው በጦርነትና በጉልበት በኃይል የሚገኝ ነው ማለት ነው አያችሁ የእግዚአብሔር መንግስት ኃይለኞች ይናጠቋታል ነው የሚለው ግፈኞች በኃይል ይወስዷታል ነው የሚለው ደካሞች አይደሉም ወደ እግዚአብሔር መንግስት የሚገቡት የእግዚአብሔር ማዳን በጸጋ ነው በነፃ ነው መንፈስ ቅዱስ ሙላት የጸጋ ስጦታ በነፃ ነው ወደ ሶስተኛው ስፍራ ስትደርሱ ወደ መንግስት ሰማያት አገልግሎት ስትመጡ ግን ነፃ ብሎ ነገር የለም የምትገዙት ነገር አለ ማለት ነው የምትሸጡት ነገር አለ ምክንያቱም አሮጌው ሰው በጸጋ ዘመን ኖሯል በስጦታ ዘመን ኖሯል አሁን ግን መገደል ስላለበት መሞት ስላለበት ይህ አሮጌው ሰው ያ ሰው የሚጠፋበት መንገድ በሶስተኛው ስፍራ ነውና ሶስተኛው ስፍራ ቀላል ስፍራ አይደለም የቅጥር ስራ ይጠብቀናል ወገኖች የወንድሞቻችንና የእህቶቻችን ቅጥር መሰራት ይኖርበታል ያ ቅጥር የሶስተኛው ስፍራ ልምምድ ነው አሮጌው ሰው የሚሞትበት የቅጥር ስራ ነው ያ አሮጌው ሰው የሚጠፋበት የእግዚአብሔር ከተማ ስራ ነው ስለዚህ የመንፈስ በኩራት ያለን እኛ ራሳችን ከብዶን እንቃትታለን የሰውነታችን ቤዛ የቅጥር ስራ የሚሰራበት ዘመን ማለት ነው በመንፈስ ድኛለው መንፈሳችን ድንዋል ነገር ግን የቅጥር ስራ ገና ይጠብቀናል የከተማይቱ ስራ አላለቀም ማለት ነው ስለዚህ ዛሬ ከተማይቱን እግዚአብሔር የደኮነባት ከተማ ማለት ነው እግዚአብሔር የከተመባት ከተማ ማለት ነው እግዚአብሔር መንፈስ ነውና በእኛ ነው እግዚአብሔር የደኮ ነው ስለዚህ እኛ የእግዚአብሔር ድንኳንን ከሰማይ የምንወርድ የእግዚአብሔር ድንኳን ከሰማይ የምንወርድ የእግዚአብሔር ከተማ የበጉ ሚስት ሕያው እግዚአብሔር ቤተ ክርስቲያን የህያው እግዚአብሔር ቤተ ክርስቲያን እግዚአብሔር አስቀድሞ ደኮኖባታል እግዚአብሔር አስቀድሞ ከትሞባታል ለምን እኔ በእናንተ እኖራለሁ ሲል የእግዚአብሔር ከተማዎች የእግዚአብሔር ድንኳኖች ሆናላል ማለት ነው ስለዚህ ይህ የእግዚአብሔር ከተማ መሰራት አለበት አሮጌው ሰው በመጥፋቱ ማለት ነው መሰራት ማለት ይሄ ወገኖች ሌላ የምንሰራው ወይ የምንቀባባው ነገር የለም ማለት ነው እንግዲህ ለመስራት በእያንዳንዳችሁ የሚሰራው የእግዚአብሔር ከተማ ከእግዚአብሔር ዘንድ ፈቃድ አግኝተናል ማለት ነው ከእግዚአብሔር ዘንድ ምሪት አግኝተናል ከእግዚአብሔር ዘንድ መንፈሱ ወርዶልናል ስለዚህ መንፈሳዊነት ዛሬ ከፈራረሰበት ወይም ደግሞ ዛሬ ካለበት ፍርስራሽ ውስጥ ለማውጣት ነህምያ ያለው ነገር ይሄ ነው ይሄ ቃል በየትኛው ጥቅስ ላይ ምራፍ ሁለት ላይ ምራፍ ሁለት ላይ ወደ ምንጩም በርና ወደ ንጉስ መዋኛ አለፍኩ ተቀምጭበት የነበረው እንስሳ የሚያልፍበት ስፍራ አልነበረም ለምን በሌሊትም በፍፋ በኩል ወጥቼ ቀጥሩን ተመለከትኩ ዘወር ብዬ በሸለቆ በር ገባው እንዲህም ተመለስኩ ሹማምንቱ ግን ወዴት እንደሄድኩ ምን እንዳደረግኩ አላወቅኩም ነበር ለአይሁድ ለካህናት ታላላቆች ሹማምንቱም ስራ ይሰሩ ለነበሩት ለሌሎች ግን አልተናገርኩም ነበር የከተማይቱ ፍርስራሽ ከባት ነበርና የተቀመጠበት በቅሎ እንኳ ማለፊያ አልነበረውም ከፍርስራሽ ውስጥ ነው ያወጣት ነህሚያ ያቺን ከተማ ቅጥሯን የሰራው ነህሚያ ይሄ ከባድ ነገር ጠይቆታ ይብልያቸዋለሁ ነገር ግን ነገር ግን እያንዳንዱ ምዕራፍ ሶስት ላይ ብት እያንዳንዱ በራሱ አንጻር ነው ያነጸው እያንዳንዱ የራሱን በር ነው የሰራው የራሱን እርስት ተከትሎ ነው የሰራው ማንም የማንን አልሰራም ስለዚህ ወገኖች በሶስተኛው ስፍራ በሶስተኛው ልምምድ እያንዳንዳችን በእግዚአብሔር ጸጋ ቆመን እግዚአብሔር የሚሰጠንን ነገር የምንሰራበት ስፍራ ነው በማንም ትከሻ ላይ አንሆንም በማንም ደረት ላይ አንሆንም ወገኖች እያንዳንዳችን በእግራችን የምንቆምበት ስፍራ ነው መንፈሳዊነት ማደግ ማለት በእግራችን ስንቆም ነው ከፓስተራችን ትከሻ ስንወርድ ነው ከሃይማኖት ስርዓትና ወግ ትከሻ ስንወርድ ነው በእግዚአብሔር ጸጋ እግዚአብሔር በእኛ ብቁ ሆኖ በመገለጡ ልክ ለአብርሃም እኔ ለአንተ ጋሻህነኝ እንዳለው እግዚአብሔር እኔ ለአንተ እንደሚል በውስጣችን የበቃው እግዚአብሔር የቆመው እግዚአብሔር ልክ ስጢፋኖስ በእግዚአብሔር ቀን የቆመ ክርስቶስ ያየው ለእኛም እንዲህ በህይወታችን በመገለጥ መንፈስ የቆመ ክርስቶስ ለእያንዳንዳችን በመሆኑ እንዲህ የምንታይበት እንዲህ የምንሰራበት ስፍራ ነው ይሄ ሶስተኛ ስፍራ ስለዚህ ይህን ፍርስራሽ ይህን ፍርስራሽ የምንሰራበት ጊዜ ነው ታዲያ እያንዳንዱ በራሱ አንጻር አነጸ ማንም የራሱን አንጻር መጥቶ አላነጸለትም ራሱ ነው ስለዚህ ወገኖች ልንገራችሁ አሁን ራሳችሁ የምትቆሙበት ጊዜ ነው አሁን በሁለት እግራችሁ የምትቆሙበት ጊዜ ነው ስለዚህ ያ የሚገለጠው ወንድ ልጅ የሚገለጡ የእግዚአብሔር ልጆች በግሪክ ምን እንደሚታቀላቸው የእግዚአብሔር ልጆች መገለጥ ሂዮስ ነው የሚለው ማለት ሙሉ ሰው ማለት ነው ያደገ ልጅ ማለት ነው ሊገለጥ የተዘጋጀ የአባቱን ፉትስቴፕ የወሰደ ወይም ደግሞ የአባቱን እርምጃ የሚራመድ ልጅ ማለት ነው እንደዛ የምትሆኑበት ጊዜ ነው ተትከሻ የምንወርድበት ጊዜ ነው ጡት የምንተውበት ጊዜ ነው የማንም ጡት የማንጠባበት ጊዜ ነው ስለዚህ ከዚህ በኋላ እጅ በመጨና አይሆኑም ወገኖች በመማ ለእያንዳንዱ ነገር እያንዳንዱን ሰው ተሸክም የምንዞርበት ጊዜ ነው አውርደ ነው ልክ እግዚአብሔር እስራኤላውያንን በምድረ በዳ እንደተሸከማቸው ከነአንድ ሲገቡ ግን እንዳወረዳቸው ማለት ነው መና ይበሉ ነበር መና ቆመ ዳመናው ነበር ቆመ እሳት አምድ ነበር ቆመ አሁን በከነአን ሌላ እግዚአብሔር ሌላ መንፈስ ሌላ ስል ሁለተኛ ወይም እንግዳ እግዚአብሔር ማለት አይደለም ከትከሻው አወረዳቸው ምን ተዋጉ አላቸው ወተቱን አልባችሁ ጠጡ ማሩን ተናትቃችሁ ብሉ ነገር ግን እኔ ከእናንተ ጋር ነኝ ዳግመኛ በትከሻ መካከል አጦኑም ነገር ግን ቁሙ እኔ ከእናንተ ጋር ነኝ እግዚአብሔር የሚለው ይሄ ነው ከማንም ጋር በህብረት ብዙ ነገር ልንሰራ እንችላለን ነገር ግን በእግራችን መቆም ይኖርብናል የእግዚአብሔር ስም የተመሰገነውን እያንዳንዱ በራሱ አንጻር አነጸ ይሄ ከሆነ መንፈሳዊነትን ከፍርስራሹ ማውጣት ይሆንልናል አሁን ባለውና በነበረው የቤተ ክርስቲያን ስፍራ ወይም በሁለተኛው ስፍራ አገልግሎት ማንንም ከፍርስራሹ ማውጣት አንችልም ከተማየቱና ቅጥሩን መስራት አንችልም ምክንያቱም ከተማየቱ ራሱ እየፈረሰች ነው አሁን ያለንበት መንፈሳዊ ደረጃ የት እየወረድን እንደሆነ ማንም ሰው ምስክር ነው ለዚህ ምስክር አያሻንም የራሳችን ህይወት ልምስክር ስለሆነ ስለዚህ የሶስተኛው ስፍራ በረከት ይሄ የእግዚአብሔር መንግስት ምስጢር ምስጢር የማን ጥበብ የምናቅበት የእግዚአብሔርንም ልጅነት ከፍታ የምንማርበት ስፍራ ከደረስን በትክክል የከተማይቱን ፍርስራሽ ጠርገና አስወግደን በአዲስ መንፈስ በእግዚአብሔር አሰራር ልንገነባ እንችላለን ማለት ነው የከተማይቱ ቅጥር ስል እንግዲህ የአዲስ አበባ ቅጥር ማለት አይደለም ወይ የምትኖሩባት ከተማ ቅጥር አለ የራሳችሁ ቅጥር ማለት ነው መንፈሳችሁ የተጠበቀ ነው ውጫችሁ ግን የተጠበቀ አይደለም ብዙ ነገር ወጥቶ ይገባበታል የተቀጠረ አይደለም አልተሰራም ገና ገና አልደረስንም የዚህ ዘመን አሁን ነው በግሮቻችን ቆመን ሙሉ ሰው ሆነን መጽሐፍ እንደሚል ክርስቶስን መስለን እግዚአብሔርን የምናገለግልበት ስፍራ ይሄ የሚሆነው በሁለተኛው ስፍራ ልምምድ አይደለም ውስጤ አይደለም በካሪዝማቲክ በፍጹም አይደለም በአፖስትሊክ በፕሮፌቲክ ሚኒስትሪ በፍጹም አይደለም እነዚህን እግዚአብሔር አስረጅቷቸዋል እንዳስረጃቸው እንናገር እንጂ ህይወት ምስክር ነው አገልግሎቱ ራሱ ምስክር ነው እንዴት አይነት ምስቀልቀል ውስጥ እንደገባ እኔ አይደለሁም አሁን የምናገረው ራሳቸው ይናገራሉ በውጭ ያሉትም ይናገራሉ ይሄ እርጅና ነው ይሄ ድካም ነው ወገኖች ከዚህ ውስጥ ግን እግዚአብሔር አዲስ ነገር ያወጣል ከሎዶቅያ በኋላ እግዚአብሔር መንግስት ያስነሳል ዙፋኖችን ያስነሳል ከመቀረዝ በኋላ እግዚአብሔር ዙፋኖችን ያመጣል እግዚአብሔር ይመስገን ስለዚህ የቅጥሩና የከተማይቱ መሰራት በጠላት ላይ ትልቅ ድል ነው ያለው ትልቅ ድል ይሄ እዝራ ጠቅሶታል የሚያስገርም ቃል ነው እዝራ የተናገረው ነገር ወገኖች ይህንን በትግስት አነብላችኋለሁ ምዕራፍ አራት ላይ ቁጥር 12 ምን ይላል እንደዚህ ይላል ባሪያ አሁንም ከአንተ ዘንድ የመጡ አይሁድ ወደ እኛ ወደ ኢየሩሳሌም እንደመጡ ንጉሥ ይወቅ አመፃኛዪቱንና እጅግም የከፋችቱን ከተማ ይሰራሉ ቅጥሯን ያድሳሉ መሰረቷንም ጠገኑ ይላል አመፃኛዪቱና እጅግ የከፋችቱን ከተማ እጅግ የከፋችው በጽድቅ ምክንያት ነው ለአመፅ እና ለኃጢአት ጨካኝናት ናት ጨካኝ ኢየሩሳሌም የንጉሥ ከተማ ናት ማንንም አታስገባም ለማንም አትገዛም ለእግዚአብሔር ካልሆነ በስተቀር በዚህ ሁኔታ ነው የከፋች የሚሏት ሌላ ነገር አይደለም እንደገና አሁንም ይህች ከተማ የተሰራች እንደሆነ ቅጥሯ የታደሰ እንደሆነ ግብርና ቀረጥ መጠን እንዳይሰጡ የንጉስ ግቢ እንዲጎድል ንጉስ ይወቅ ይሄ ልታቀው የሚገባ ነገር ነው ቁጥር 15 በአባቶች ታሪክ መጽሐፍ ምርመራ ይደረግ አመፀኛ እንደሆነች ነገስታትን አውራጃዎች እንደጎዳች ከጥንት ሽፍትነት በእርሷ እንደተጀመረ ታገኛለ ታውቃለህም ስለዚህ ይህች ከተማ ፈርሳ ነበር አያቸው አህዛባዊነትን አረማዊነትን እምቢያለች ለጽድቅ የጨከነች ከተማ ነበረች እግዚአብሔርን ብቻ የምትሰማ ከተማ ነበረች ከዛ በኋላ እንግዲህ በኃጢአቷ ምክንያት እንዴት እንዳሸነፏትና ባሪያ እንዳደረጓት እናያለን እንዲህ አይነት ግን ጨካኝ ከተማ ነበረች እነ ዳዊት በነበሩበት እነ ህዝቅያስ በነበሩበት ዘመን እንዲህ አይነት ሽፍት ለእግዚአብሔር የሸፈተች ማለት ነው ከእግዚአብሔር በቀር የማታውቅ አዛባዊነትን ፈጽማ የምትጸየፍ ከተማ ነበረች እና ምን አሉ ይህች ከተማ የተሰራች እንደሆነ አያችሁ ቅጥሯም የታደሰ እንደሆነ በወንዝ ማዶ ክፍል እንደሌለ ለንጉስ እናስታውቀሃለን ይህች ከተማ የተሰራች እንደሆነ ቅጥሯ የታደሰ እንደሆነ እግዚአብሔር ይርዳን ቅጥራችን ሊታደስ ከተማው ሊሰራ ጠላት ከዛ በኋላ እድል ፈንታ የለውም ያለ ቅጥር ከሆን ግን ጠላት እድላለሁ ይሄው እየተመላለሰ ነው አንዴ ከፍ አንዴ ዝቅ አንዴ ዲካም አንዴ ብርታት አንዴ መንፈሳዊነት አንዴ ስጋዊነት ይሄ ምልልስ አለ ከተማይቱ ፈርሳለች ቅጥር አልባንን ወገኖቼ ስለዚህ ይህ ጉዳይ በትክክል ልናየው ይገባል የእግዚአብሔር ስም የተመሰገነ ይሁን ከዚህ በላይ መሄድ አልችልም ግን ማለት ያለብኝ ብዙ ነገር አለ በዚህ በሶስተኛው ስፍራ መፈጸም ያለበት አንድ አስደናቂ ነገር አለ እግዚአብሔርም የመረቀልን መንገድ አለ በዛ በመረቀልን መንገድ ነው ፍጽምና ሊመጣ የሚችለው እግዚአብሔር በህይወታችን የሚለውን ነገር ሊያደርግ የሚፈቅደውና የሚወደው በዛን ጊዜ ነው ቅጥራችን የተሰራ እንደሆነ እንግዲህ ይህ ያሳየኋቸው የነህሚያ ታሪክ ሶስተኛው አወጣት የቅጥር ስራ ነው የከተማ ስራ ነው ከተማይቱን ከፍርስራሽ ውጭ ውስጥ ነው ያወጣት ቅጥሩን ከፍርስራሽ ውስጥ ነው ያወጣው ስለዚህ እነዚህ ጨካኝ ሰዎች እግዚአብሔር አስነስቷል የጨከኑ ሰዎች ከእግዚአብሔር በቀር ጉዳይ የሌላቸው ከእግዚአብሔር በቀር ማንንም የማይፈሩ ሰዎች ነበሩትና እግዚአብሔር በዚህ አይነት በጭንቅ ዘመን የተሰራችው ከተማው በጭንቅ ዘመን ነው ይሄ ከሆነ ግን በፍጹም ሌላ እድል እንዳጠብቅ ግብርም የለም ቀረጥም የለም ክፍልም እድልም ፈንታ የለህም ኢየሩሳሌም የተሰራች እንደሆነ ቅጥሯ የታደሰ እንደሆነ አሮጌው ሰው ያንቅለታል ይሄ ካርናል ማይንድ ያልቅለታል የሰው መንፈስ ያልቅለታል የሰው ትምህርት ያልቅለታል የሰው መረዳት ያልቅለታል የባቢሎን መንፈስ ያልቅለታል የነፍስ ነጋዴነት ያልቅለታል መንፈሳዊ ግልሙትና ያልቅለታል የአጋንንት ትምህርት ያልቅለታል አያችሁ ይሄ ሁሉ በሶስተኛው ስፍራ ነው ያለው ይሄ ብዙ ነገር ከደነብን ይህንን ዘመንና ይህንን ልምምድ ይህንን ስፍራ እንዳናውቅ ተከደነብን ሁለት ሺህ ዓመት የቤተ ክርስቲያንን ስርዓት የቤተ ፕሮግራም ስንፈጽም ነው ያለ ነው ግን የሚገባውን ነፃነት እግዚአብሔር ለእኛ የወሰነውን ድል አድራጊነት ማግኘት አልቻልንም በዚህ ከቀጠልን ማግኘትም አንችልም ከሎዶቅያ ወዳ ሌላ ቸርች አይጠበቅም ከሎዶቅያ ማዶ ሌላ ቤተ ክርስቲያን የለም ወገኖች እግዚአብሔር ያንን ነገር ወስዶ ወስዶ እዛ ጋር እንዲሰርግ ነው ያደረገው ከእሷ ውስጥ ግን ድል የነሱ ይነሳሉ ያስቀጥሉታል የእግዚአብሔር ፕሮግራም ከእሷ ውስጥ በሚወጡት ደግሞ ይቀጥላል እግዚአብሔር የተመሰገነ ይሁን እግዚአብሔር ይባርካችሁ እግዚአብሔር ጆሮዋችንን ይክፈት እግዚአብሔር መንፈሳችንን ይክፈት የጥበብና የመገለጥ መንፈስ ይስጠን እግዚአብሔር በዘመናችን የወሰነውን ሁሉ ልናቅ አይኖቻችንን ያብራ የእግዚአብሔር ስም የተባረከ ይሁን እግዚአብሔር ይባርካችሁ እግዚአብሔር ይጠብቃችሁ በኢየሱስ ክርስቶስ ስም አሜን